كاين تاغا من تاوكو بفيت لينا كاراتاك في الجمره برني تمارين من تاوكا سو بتام سو متردا لجنات بتام غوبس تمارينات بتام بقى بسكاوتو لاي بتام متنقسقس لجنات اهون لاي هاي سكول لاي سكاوت هونو ميسرا يلا بينيا تمرت بيت اسوا بتشانات سكاوت هونا هاي سكول لاي ميسرا لجوچون الامنتري هيدچ متسلطنو اسوا بتشانات انجا بتام طنكارا سيتنات بتشا بتمرتوام بهولم نغر بهولم نغر طنكارا سيتنات لنا مني علامنكم علامنكم نبر مكنياتوم طفا متلو عينس سو الله ادله منتا دمو طفاچ اما ناسبات سو گمتو بيبال انكون اما ناسبات عينس سو نات مكنياتوم بقا بتام گوبزنات اندزي كمايهون گوادنگا گا اتگتم بتام يسون صباي بتام نو متتاقو گوادنگا بتام نو متمرطو بزو گوادنگا يلاتم دبق نات بتام طرو صباي يلات لجناتنا علامنكم مني منم علامنكم نبر سيسما وينتا عندنا نجر لهجر بتأم متأكم سونا متونو كودافيس لي بتأم بزور أي الله سونات أنا أريلنا متلو إني أنا متلو هولي أنا بزو كافي على درجة لين دم درس رجع إني أنا من قسم يهجع كارات وتشم ما برسا وميتوب أمزب عندي تبع برلين لين تافت عندي سات نيم فلقة زافو أبراهام مارل يوم قرين تاچو عند اسمرت في تايم مارو قرانيو تبزي بس كاوت ما هبرو አባላት ናቸው እሷ አዳያዋንም ተማረው እሱ ፍሬውት ነው የሚማረው እሱም ስካውቶችን እንደዚህ አስተባባሪ ነው እሷ እዚያ አዳያዋ ተማሪዎችን ያው ሰልጥና ነው 27 ተማሪዎችን መታሰለጥነውና የሚገናኙት በስራ ነው ግንታቸው በስራ ነው የተለያየ መድረክም ሲኖር የተለያየም ዝግጅት ሲኖር አብሮ ነው የሚሰሩት በጋራ ነው የሚሰሩት ከሱ ጋር ማለት ነው ይሄ ነው ግን ግንኙነታቸው ማለት ነው ዊንታ የጠፋቸው ያው እሁድ ነው እሁድ ግንቦት 13 ግንቦት 13 እኔ አጋጣሚ ለቅሶ የዘመድ ልደርስ ጠዋት 12 ተኩል ነው የወጣሁት ሊስቷን ስጠይቃ ሰራተኛዋን የሄደችው ስንት ሰዓት ነው ስላት ከአንድ ሰዓት ተኩል እስከ 2 ሰዓት ባለው ነው የምትለው የወጣችውና ኖርማል ነች ምንም እንትን ቁርሷን በስነ ስርዓት ሁሌ ማርጋው እንደምትወጣ ቁርሷን በልታ ልብሷን ለባብሳ የምትይዛቸውን ነገሮች ቁሳቁስ ይዛ ነው ሄደችው ነው የምትለው ልጅቷ እኔ በወቅቱ ስላልነበርኩ ማለት ነው ግን ስልጣናውን እሁድ ቀዳሚ ነው እሁድና ቀዳሚ ነው ስልጣናውን መስጣቸው ለልጆቹ እስከ 6 ሰዓት ነው ስልጣናቸው ምን ጊዜ ከዚህ በፊት የነበረው 6 ሰዓት እኔ ከዛ ከለቅሶስ መጣም አልመጣችም አጋጣሚ እኔ እሁድ ብቻ ነው ጨረፍቴ ቀዳሚም ስራ ስለሆነ ሌላም ለቅሶ ስለነበረኝ ሄድኩ ወደ ጨርቆስ አካባቢ ማለት ከዛም ስመጣ ወደ 10 ሰዓት አካባቢ ነው የመጣሁት አልመጣችም ማለት እንዴ እስካሁን ብዬ ደነገጥኩ ስልክ ስደውል ስልኩ ዝግ ነው ስልኳ ዝግ ብንለው ብንለው ስልኳ ዝግ ነው ቀግራ ገባን ወዴት ልትሄድ ትችላለች በቃ እንደዛ ያያለን ያፈላልግ በመንገድ ሁላ ወጣ አባቷም ነበር አብረን መንገድ ላይ ፍለጋ ቀጠለ የለች ግራ ገባይ ለማን እንደምደውል ማለት ትምርት ቤትም ሄድኩኝ ትምርት ቤት ሲሄድ ዘጋክተው ብናንኳኳ የሚከፍታጣን ማለት ነው ትምርት ቤቱ ተመለሰን ግራ ገባ ምናልባት ወይ ወድቃ ይሆን አሟት በሚል ጤና ጣቢያ ሄድን ማለት ነው ጤና ጣቢያ ስንሄድ ወይ የጤና ጣቢያዎች ስንሄድ ምናልባት ወይ ወድቃ እንደዚህ የገባሽ ልጅ አለች ወይ ስንላቸው አረ እንደዚህ ድንገተኛ ዛሬ አልመጣ ምንም ነገር የመጣ ሰው የለም እንደዚህማ እንዴት ታገኛላችሁ እንደዚህ ቆይ ይገኝም እንደው ለፖሊስ ምናምን አመልክቶ አሉ ዊንታጋ ያምስታ አመት ጓደኛዬ ናት አንድ ትምህርት ቤት ነው እና እኔ እስከማቃት ድረስ ከትምህርት ውጪ ያን ያክል ማሰብ እንትን የምትል አይደለችም ትምህርትና ትምህርት ነው ሁላ የሆነ ሰዓት ላይ ሰባተኛ ክፍል ምናምን እያጠና እየበላን ምሳ የምታጠናበት ሰዓት አለ እንደዚህና ምግቡንና ምሳቃውን ይዛ እና ከትምህርት ውጪ ምንም ነገር ማሰብ አትፈልግም ሐሳቧ ትምህርት ነው ከዛ ስምንተኛ ክፍል መሰለኝ ከተሰጠ ስካውት ገባች ከስካውት ከገባች በኋላ ያ የሆነ ነገር ካያዘች አትለቅም ማለት የሆነ ነገር ማሳካት ከፈለገች ያን ነገር ካላሳካች የምትተው አይነት ሰው አይደለችም እና ስካውት ተመረቀች ከተመረቀች በኋላ ደግሞ ኢለመንታሪዎችን ተሰለጠናለች ኢለመንታሪዎችን እሷናት ስካውት ድረስ እየሰለጠነች ያለችው አሁን ስንማር ክፍል ውስጥ ምናምን ጭንቀት በዛብኝ ትላለች በቃ እኔ ጭንቀቶቼ ዊንታ በቃ ታዩ ተረጋጊ ማለት ከስካውት ለምን አትወጪ ነው ለምንላታለን እነዚህን ልጆች አስመርቂ በቃ እነዚህን ልጆች እሁድ ነበር ልታስመርቅ ያሰበችው የጠፋች በቃ ማለት ነው እነዚህን ልጆች አስመርቄ እኔ እመጣለሁ እና ወደ ትምርቴ ነው መግባት የምፈልገው ነው እንትላ ግራ ገባኝ ስልክ ያንዳቸውም እኔ የለኝም አጋጣሚ ስልኬ በእኔ ስልክ አንድ ቀን ደውላለች መሰለኝ እነዚህ የማዕረክ ስማቸው የስካውቶቹ አኬላ ምናምን ነው የሚባሉት አኬላ ወልገኛ ምናምን የማዕረክ ስማቸው ነው ያንዱን አገኘሁት ስደውልለት
وينتا يقول لك كم درس على متأجيم سب سواء نبرة شون دي كساعات واسلت أنا لي سلت أنا بلاني متأجيو كساعات جن يلي كمان متأجيم سواء الله شون دي سلو أري من سب سواء سب سواء إلا من جزار الترانة مال سواء سلت أنا إيش تاري عشان ديت لارج تاري سكيا عند سو كان متأجيو كان كم تسلت أنا شو ميلي لو تمسل كان سلت أي سلو سكيل ما نجم أفعل لك يعني سو شالوا لي يماني سلت أني الله هني قدر في ميلو اللي جسلك سلت دول كله سدولت إنما تاكل نجار اللوي كون تاجا تجنا ينتهى شو هالندي سلو أي ثنانتنا دول اللي نبرة كرامي ما أدري إن إسكاس الدساس سلطان دالات كاس أدمو سبسوان دالات نجرانيا اللي تشال إن عندي ثنو ما درك تاري شيء متصل تلان شو سلك قدرة تاكل مسلو يا عندي شيء سته يل دانا متبالج متصل تنات يسوا سلك سته نسوا سدولت أقعد أمين يزاري أهيركم جن ليلوش جوش تايك اللي شالش إن ليلوش الجوش دولت ایک آنچه مسئله اینه نه از کار سات نه سالت آنچه چاچو که زاو حالا گن سب سوال لیم بلات الله چون چون اندیه دچ که زاو زبانیان هیچیت ایا کت دگامی ما از نوبه ماگستو سینگا سه ایک آب نالی ده وینتا زیت مرتی تنها تنها نبره چوی سلو ده او لجوج چند دو مسئله تنها لجوج چیچ آو تو بلا اسفک رای اینی سب سوال لیم بلا منم من دهنا و نانی ود آچو بچانی ود آچو آل لجوج چون من نگر نچو از کار سات نه سالت آنچه چاچو نمی آورد لجوج متسلط آنچو كذا قطع فورت أبيان هيد أبيان ريبورت هارك النسوي رسالة يوم كتبت المارك جم مرو مات يا ما كرتش منا غير إلهم جن يا سامن تمولو فلك زي منا قط ست جوات سنارة بمنا من مسا ساعات أبزاني عن كذا نجنا عنهم لايبراري ناتشوا إنك في لهم منو نو شا لايبراري نو متونو عند هذه كوتش ملام من ألبات يونس على ليلة كل دبلة كاب متى تمرت ساعات سكيد جام درس كوتش أنا لالن بس عن ساعات يونا في تاي دبزز زبلو بنال قاتمة أنا بتشانو متكمل أمنا من تام من شنو من سنة لات يال جو شيء جنگ قتل أنا ليش تجانا قالش بدأ مغناطهم تسمر كأشياء سبب شو هودنا سامنتون يتجانا كأشياء بنسونا بيجي نوم مسبو ينفورم مسبو في بلا برساب سوالج يعني نبرنا سو يتك أبلات أنا يزاج جنگ قتل مسلنا سامنتون ملوز أبا يعني كيرا يسكوتون بر مزاف مسات تمايا أسر شبر كابد كفلاج ስለስተሽብሩን መጻፍ ማሳተም ያብሉ ተቀብለታል እና ዩኒፎርም እኮ ሰዓታቸው ደረሰ ያለችው ነበር የተጠቃጨቀችው ነበር እስከዛ ድረስ ግን እሷ አልሰጣት ሰዓቱም ደረሰባት ዩኒፎርም ተሰፍቶ ነው እነሱ መመረቅ ያለባቸው ራሳቸው ዩኒፎርም አላቸው ስካውቶች ሲመረቁ የዛን ዩኒፎርም ያሰባሰቡትን እስካሁን ብሩን አልሰጣትም 16000 ብር 10000 ቀብድ ከፍላለች 16000 ብር ከፍላለች እሱ ያለው ደግሞ እሱ ጋር ነው مسافة مسافة ميا ساتشال لين سيدرس كانوا قلتن زورو زورو جن هي عن قدلكم ميلوليش أبروني فلك ولا نبر كنيا كمان كبيت سووا كذا كان زك سكوت ما هو عبارة توجع يفلك نبر أبرو يفلك نبر ترى شالي كرامي لياز أربعة تابك أجراسي جواشوس ما استأنق جمر من دنا الناس يهونا بك أيهونا في تولاي ما دنقت عينت هني توج سو أستأنقت سأستأنقت بك مزلا برجمر مال يعني اللي جوتشون بيجي ساعتنا من دخول الله شو من عديس نجار اللي من الدنيا جينا شو تيجي أكو تيجي كشوال الناس في اللي قصلت سمارو ما أدري بق أصلا اللي جون سنة تن سنة لو سنة أشأن كاو يهونا يوم دنقت إنا يهونا يا نزل عبد هوني توش عارم إنا أصلا أنت بيس كيالو عندني وأنا مدوية أي قوات من على بات سكبي عندني كأني سط بق أصلا بق أني ترى ترى أصلا ممكن يتم دنقت وان يوم دنقت بحري الله إنا يتلاقي نجار يزل عبد سلونا سلاي قدي ليش مال بك سلاي بك برش عليك عندنا بك اسكينا قادرة سنيج أنك ما ثاني دور كل شيء توات هيدا بوليس وشجع بك واقع شو أردني دزين دزي لجو منا لاس بودات مكان بيادر سبات لما تفاتوا مكنياتنا واقع شو أردني بيجي بوليس وشجع تنال قاچ ديزم سوزم بلو يزال ديالو قدي لا شو عندنا أجبر وارين ولجو بوليس من متكابو سلازي تلاقي أنت سلاجيني قادوني شو يهون الملكة نجار سلاجيني واقع شوردوني سائر سائر أفا واقع شو لنا من نشوني ما باتي يوم مات بق أسكشيون الله شو بلاه سوسات سوسات صار يصير مات قط أمي قا عند قادني شو لازم شراو ترا شاي بنا منام تلاقينا أذانو يسبب سبب نشون شو شميت أرانا شون بنا ميت أرانا شو تتأرانا شو مات ماتو بول سوتشو يازوت سيزوت منام نجار على الملاجزين ወደ በኋላ ላይ ነው እንዲህ ሲያውጣጥ ወጥ ምናምን ነገር አስ እንዲያስረክበታሉ ይላል
ለማን ያስረከብካት? እንደዚህ እጁ ላይ ታቱ የተነቀሰ ልጅ ነው ምልክቱን ማቀበቀ በሱ ትዝ ይለኛል። እንዴት ተስረከባቻል? ለማታቀሰው ከሷ ጋር سنደዋወል ይቺ ልጅ ማፈልጋታለሁ አምጣ ብሎ በቤተሰቦቼ አስፈራራኝ። ቤተሰብን እንደዚህ ያረጋግባሉ ሲለኝ አስረከብኳት አለኝ። እንዴ ያለ ብቻ ተጫወተባቸው ፖሊሶቹ ላይ ቀን ሙሉ ማለት ነው። ቦታው ድረስ ይሄዳል የማይሆኑትን መንገደኛውን ሁሉ እየጠቆመ ያስይዝ ነበር። የታሰረም ልጅ ነበር እንዴ ስለጠቆመ ይሄ ማብሮት ነበር ብሎ አስይዞት መጥቷል ልጅ። ከዛ በሁለተኛው ቀን እንግዲህ እኔ እንዴት እንደሆነ እንዴት እንዳመነላቸው አላቅም እሱ ፖሊስ ላይ ያዘው ማለት ነው። ገድያታለሁ ሲል እንግዲህ እንዴት እንደገደላት ምናምን እነሱ ናቸው የሚያውቁት። ኃይል እንፈልጋለን ከሶስተኛ እኛ አንደኛ በእንትን መታገዛለበት በቴክኖሎጂ በእምና መታገዛለበት ብለው ኃይል ጠየቁ እነሱ። ከዛ ፖሊሶች እነዚህ አነፍናፊ ውሾችን ይዘው ሄዱ ማለት ነው። ቦታው እሱ የመራቸው ቦታ ላይ ማለት ነው። እኛ ማወቅ አልቻልንም አሁን ቦታውን ራሱ። ሄዱ የተወሰነ ልብሶቿን ጫማዋን ይሄ ስካውት ሻርፕ አንዳንድ ቁሳቁሶችን ይዘው ልጆንም ይዘው ሄዱ ሶስተኛ ማለት ነው። እንግዲህ እሱ የመራቸው ቦታ ላይ ነው የተገኙት። በዛ በመስመር በመራቸው አጣጫ ነው የተገኙት። ያው አነፍናፊ ውሾች ናቸው ያዙት ነው የሚሉት እነሱ የሚሉት ማለት ነው። እና ገድያታለሁ ብሎን ለነሱ እስካሁን ሳድረስ ገድያለሁ ነው የሚለው። እንዴት ነው ገደልካት? እንደዚህ አሁን አስሮም እንደገደ እንደዚህ ዛፍ ላይ ከግንድ ጋርና አጣቁ እንደንትንዳላት እንደገደላት አረፋ እንደደፈቀች እና ገመዱን ፈቶላት እንደሮጠ ነው የሚለው። ከዛስ በማግስቱ ሲሄድ ማክሷ ብቻ ነው ያገኘሁት እናሚለው። እኛ አሁን እየተቸገርነው በሰዓቱ ሞታለች ብለን አምነን ነው ድንኳንም ተጥሎ ነበር። ምክንያቱም ቁሳቁሶችን ስናይ ልብሶቿን ስናይ እሱን ከተናገረው አንጻር ሞታለች ብለን ነው ደምድመን የነበረው። ግን አሁን ስናየው ሬሳውን ቢፈላልግ ሊገኝ ስላልቻለ ቢያንስ እንኳን አውሬ እንኳን በላት ቢባል የተወሰነ ነገር መገኘት አለበት። የሆነ ቁርጥራጭ መቼም አይጠፋ እሱ በለለበት ነው አሁን እንትን ይያለ ያለውና የፖሊሶቹ የራሳቸው አካሄድ ቢኖራቸው እኛ ግን በቃ ወይ ተደብቃለች ወይ የዋሻቸው ነው አሁን የዋሸ ነው የሚለው ነገር ነው። በቃ ወይ ትኖራለች ወይ ታግታ ነው ወይ ሸጧታል ነው የኛ አሁን ጥርጣሬያችን ማለት ነው። ይሄ ነገር በእንታ ይጀምራል አይደለም እርግጥ ነው እና በእንታም የሚያልቅ ነገር አይመስለኝም። በጣም ከባድ ነው። አንደኛ ነገር እሷ ሴት ናት። ሴት ልጅ እንኳን 17 ቀን አንድ ቀን ከቤት ወጣ ስታድር የሚደርስባትን በደል እናቃለን። ሴት ልጅ በጣም ከባድ ነው። የወንድ ይሻላል ማለት ሳይሆን ሴትም እንጃ በጣም ከባድ ነው። ሴት ልጅ እናት ሀገር ናት ይባላል። ግን አሁን ያ ነገር እየጠፋ ነው ማለት ቢያንስ እሺ የሆነ ነገር ሊሆን ይችላል። ግን እኛን ሴቶችን በዛ ላይ ደግሞ እንደዚህ አይነት ሰው በቃ ለምን እኛን በቃ ይተቡ ለምን ከሐሳብ ውስጥ አያውጡም? ተማሪናን ትልቅ ተስፋ ያለን ሴት ናት እንጃ በጣም ከባድ ነው። የኛ ነገር በጣም ከባድ ነው። በዚህ የሚታለፍ አይመስለኝምና አሁንም እሱ ላይ የሆነ ነገር ነው ምጃ ተወስዶ መናገር የሚችል ይመስለኛል። እስከሆነ ምጃ ተወስዶ አይመስለኝም። ብቻ ዊንታ እስክትመለስ በዊንታ የሚያልቅ ነገር አይደለም። ሁላችንም ለሷ ድምጽ መሆን አለብን። በሷ ተጀመረ ብሎ በሷ ማለቅ እንትን የለም። በሷ አያልቅም። ገና የሚሰፋ ነገር ይመስለኛል ነገር በጣም ከባድ ነው። ዊንታ ብቻ ሳትሆን ብዙ የጠፉ ሰዎችም ሊኖሩ ይችላሉ። እቺልሽ በዚህ እድሜዋ ተቀጨሽ ማለት ኢትዮጵያ አንድ ትልቅ ተስፋ አጣሽ ማለት ነው። በጣም ትልቅ ተስፋ እና ያጣችሁ ዊንታን አጣሽ ማለት ኢትዮጵያ ማዘን አለባት። በጣም ትልቅ ተስፋ እና ያጣችሁና እኔ እንጃ በጣም ከባድ ነው። በቃ ለመንግስት አካላት እንደዚህ አይነት ነገር ሲመጣ ቢያንስ ከአንድ ሳምንት ከአምስት ቀን በላይ ይፈጅባቸው የስራ ቀናቶችን ተከታትለው ካሰኙ ስካርብ ቢከታተሉት ይህንን ወንጀል ለማውጣት ግልጽ የሆነ ነገር ነው። ለ17 ቀን በጣም ከባድ ነው። ያለ ዊንታ ክፍል ውስጥ ያለ ዊንታ ቤት ውስጥ በጣም ይከብዳል። እንጆ ዊንታ በጣም ትልቅ ሰው ናት። ይሄሉ እና የጠላነውም ሰውም የለም። ልጅቷም እንደዚህ አይነትም ልጅም አይደለችም። በጣም ጎበዝ ተማሪ ነች። በትምህርት ቤት የታወቀች ናት። በጣም ለትምህርቷ ያላት አይደለም ለኛ አገር እስከ መለወጥ ድረስ የሚደርስ ራእይ ነው የነበራት። አውጥቷል እና ወጣች ቤቷ ነው ወጣች ምርት ቤት ነው ገባች ቤቷ ነው። እና ይሄ አሁን የስካውት የምታደርገው በጎ አድራጎቶች አሉ የምትረዳቸው እርዳታዎች ምናምን ነገር የማሰባሰብ ስራ ነው የምትሰራው።
እንዲ ከሰው እንኳን የምትጣላም ልጅ አይደለችም። እንዲ እንኳን አይደለም ይሄን ያለ አሁን ይሄ ሁሉ ይደረሰባት ግፍ እሷ ትችለዋለች አላቅም። እንዲ ቁጣ እንኳን ኮስተር ብለ ካልካት እንኳን እንባው ነው ቀድሞ ዱብ ዱብ የሚለው ድንጉጥናት አንፈሪናት በምን አወቅ መሞቷን አሉት። አንዴ ሞም እንዴት አርጋ ነው የገደልካት ድርጊቱን አሳይ እንትን ብሏቸዋል። ምክንያቱም እየተቀረጸ ነው እንዳይክድ ቃሉን እንዳይክድ በሚል ማለት ነው። እና አረፋ ስደፍቅ ጥያት ሮጥኩ ደንግጬ ገመዱን ፈትቼላት ሮጥኩ ነው የሚለው። ከዛስ በማክስቱ ሲሄድ ግን እሷ የለችም ማክስው ወድቋል ማለት ምንድነው የምትለው? እንዴት ነው አሁን ይሄ ነገር ያሳምናል ወይ አሁን ስታስበው ማለት ነው። እኛ በወቅቱ በቃ ደመደብን ሞታል ስለን ግን የሆነ የደበቀው ነገር አለ አሁን የዋሸው ነገር አለ። ይሄ እንዴት ነው የሚውጣጣው እንዴት ነው የሚፈታው ግራ ነው የሚገባኝ ለራሴ። የዛኔ በወቅቱ የሆነ ድልድይ ጠቅሷል የሆነ ድልድይ ቦታ ወደ ሳሪስ አካባቢ አለ መሰለኝ ድልድይ እዛ ድልድዩ አካባቢ ነው አስረከብኳት የሚለው እዛ የሚቆይ ይቆማል ሁሌም ይቆማል ነው ያለው እዛ አካባቢ ልጁ ማለት ነው። ግን እሱን ክዶ እኮ በቃ ገድያታለሁ አለ ደግሞ መልሶ ማለት ነው። እሱን እኮ ካደ በቃ ጠቅላላው እሱን ራሱ ካደ ክዶ ገድያታለሁ እያለ ነው። እነሱ የሚሉት በቃ እኛ እንትናችንን አታወሳስቡብን እኛ የራሳችን ስራ እየሰራን ነው የራሳችን ስራ እየሰራን ነው በራሳችን ምርመራ አካሄድ ነው እየሄድን ያለ ነው ይሄን ይሄን አትበሉ ጠብቁ ነው እነሱ የሚሉት። በእርግጥ እነሱ ያው እያገዙን ነው ግን ጠብቁ ነው። ግን እስከ መቼ? ዛሬ 17 ቀኗ ነው የወለደ ያውቀዋል የልጅ እንትን እች ልጅ ወጣ ማታቅ ልጅ ዘመድ ቤት እንኳን አድራ አታውቅ። ትምህርትና ትምህርት ብቻ መጣች ትምህርት ለየት ሙሉ ነው ስታጠና የምታደርገው ያው ጓደኞቿ መናገር ይችላሉ ስለ ትምህርቷ። እና 17 ቀን ሙሉ እች ልጅ ምን ላይ ነው ያለችው ነው አሁን ገብቶሃል? አንደኛ ሞተች ብለህ እንኳን ቀብረህ ታርፋለህ ሬሷን ብታገኝም ግን ታግታ ከሆነ የሚደርስባት ነገርስ እሺ ምን ጭንቅ ላይ ነው ያለችው ምን ሁኔታ ላይ ነው ያለችው የሚለው ነገር እኛ እንቅልፍ ነው የነሳ እኛ አይደለንም የኢትዮጵያ ህዝብ እንቅልፍ ነስቶታል ይመስለኛል። መቼም የወለደ ያውቀዋል። መጀመሪያ አካባቢ ላይ ፖሊሶቹ ፎቶዋና እንትን ላይ ይለቀቅ ሲባል ይመስለኛል ለእንትኑ ወንጀልም ከሆነ ልጅቷ ላይ ወንጀል እንዳይደርስባት እና የማራቅ ስራ እንዳይሰራ ቆዩ እስኪ ታገሱን ነው ታገሱን በሚል ነው እንጂ አልከለከሉም፣ ግን ታገሱን። ምክንያቱም ወይ ወንጀል ድንገት ይሄን ነገር ከሰሙ የሆነ ወንጀል ይደርስባታል ወይም ደግሞ የማራቅ ስራ ይሰራሉ። በዛ ምክንያት ነው ካሁን ካሁን በእነሱ ምክንያት የሆነ ነገር ይገኛል ብለን እኛም ዝም ያለ። ከዛ በኋላ ግን እቺ አዋሳዋ ልጅ ያው በሚዲያው ጫና ነው የተለቀቀችው አይደል? ሰው እንደዛ ለምንድን ነው ምናምን ብሎ ሲጮህብን ነው። ከዛ በኋላ እስኪ ሚዲያው ከረዳን ብለን ነው እኛም እንትን እያለን ያለ። ባህሪው ትምህርት ቤት ድረስ ሄደናል። ስለ ባህሪው ትምህርት ቤቱ ምንድን ነው የሚለን ከመጣ አንድ አመቱ ነው እና ዳይሬክተሩንም አናግረነዋል። አንገቱን አቀርቅሮ ነው የሚገባ። ስለ ልጁ ባህሪ እንዲህ ነው ልል አልችልም፣ ምክንያቱም በቃ ዝም ነው የሚለው እዚህ። እንደውም አንዳንድ መጽሐፎችን ለማሳተም ሲሯሯጥ ነው የነገሩኝ፣ ሊያሳተም እንደሚሯሯጥ ነው የነገሩኝ ነው የሚለው። እና ከልጆቹ ግን ከነዚህ ከስካውቶቹ ልጁ በቃ አንደኛ የእርስ በርስ እዛ ጋር የማጣላት ስራ እንደሚሰራ፣ ውሸታም ልጅ እንደሆነ፣ አጭበርባሪ እንደሆነ ነው እየነገሩ ነው ያሉት ልጆቹ አሁን ማለት ነው። ይሄ ነው ዊንታ። አንደኛ ነገር ለሀገር በጣም የምትጠቅም ሰው ነው የምትሆነው ወደፊት ላይ በጣም ብዙ ራዕይ ያላት ሰው ናት። እኔ አይደለም የምትለው እኛ ነው የምትለው ሁሌ። እና ብዙ ከፍ ያለ ደረጃ ላይ እንደምትደርስ እርግጠኛ ነኝ። እና መንግስትም፣ የህግ አካላቶችም፣ ማህበረሰቡም፣ የኢትዮጵያም ህዝብ እንዲተባበርልን ለኝታ ፍትህ እንዲሰጥ ነው የምፈልገው።